ውድ ቤተሰቦች የዚህን ቆዳ ሚስጥር ልንገራችሁ። ቆዳዬ እንዳይሸበሸብ ጥርት እንዲል ሁሌ ወጣት በቃ ሁሌ የዛሬም ዓመት ያየኝ የባለፈው ዓመትም ያየኝ ዛሬም ያየኝ ተመሳሳይ ፊት ነው ያለኝ። ሁሉም ሰው ሲያየኝ ማለት ነው የሚያውቁኝ ያውቁኛል። የምጠቀመውን ማስክ እነግራችኋለሁ። 7 ቀን ይቆያል። ቀን በቀን ተጠቀሙ። ቆዳችሁ በጭራሽ አይሸበሸብም። ማዲያት እንዳይዛችሁ ይከላከላል። ጥቋቁር ነገር ቆዳችሁ ላይ እንዳይመጣ፣ በፀሐይ መቃጠል ቆዳችሁ እንዳይበልዝ ይከላከላል። እላያችሁ ላይ የቆዳ መሸብሸብ ካለ ለ7 ቀን ተጠቀሙት። ውጥርጥር ነው የሚያደርገው። እኔ አሁን ተጠቅሜ ነው ማስኩን የመጣሁት። ታጥቤ ነው። እዩት የቆዳዬን ጥራት እንዴት እንደሚያበራ እንዴት እንደሚያንጸባርቅ። ጥርት ያለ በቃ ምንም የተጠቀምኩት ነገር የለም። በዚህ ላይ ለበዓል ብዙ ሜካፕ፣ ብዙ ፋውንዴሽን፣ ብዙ ነገሮችን ፊታችሁንም ተጠቅማችኋል። ያንን ሁሉ ጽድት ጥርት ያደርግላችኋል ማለት ነው። ሰርታችሁ ተጠቀሙ። እኔ ምንም ሌላ ምለው ነገር የለም። ሙሉ ቪዲዮን እስከ መጨረሻው እዩት። የተጠቀምኩትን ግብዓት ተጠቀሙ። የሚገርም ለውጥ ይሰጣችኋል። ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁልኝ? እንኳን አደረሳችሁ ለአዲሱ ዓመት እንደገና ማለት ነው። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነውን። ጠፍቻለሁ፣ ይገባኛል። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ለቤቴ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ሌሎቻችሁ ሼር፣ ላይክ፣ ኮመንታችሁ እንደተለመደው አይለኝ እላለሁ። ውድ ቤተሰቦቼ ከበዓል በኋላ ደግሞ የሚገርም ማስክ ሰራላችኋለሁ። ጥቋቁር ነገሮችን ከፊታችሁ ላይ የሚያጠፋ ቆዳችሁን የሚያጠራ የተሸበሸበ ቆዳን ሙልጭ አድርጎ የሚዘረጋ ማለት ነው። የሚገርም ማስክ ነው። በሁለት ነገሮች ብቻ ነው የምንሰራው። ስታየው ተራ ነገር ነው፣ ግን የሚገርም ለውጥ ይሰጣል፣ ይሰራል ማለት ነው። ኦኬ። ስለዚህ በዚህ ላይ ከበዓል መልስ የደካከመ ፊታችሁን በሜካፕ በፋውንዴሽን ብዙ ነገሮችን ፊታችሁ ላይ ስለምትጠቀሙ በጣም ፊታችሁ ብትታጠቡትም ፍረሽ አይሆንም። ምክንያቱም ይደክማል፣ ይጎሳቆላል። ስለዚህ ያንን ሁሉ ፍረሽ እንዲያደርግልን፣ እንዲጠግንልን፣ ፊታችን እንዲያበራ እንዲሆን፣ አዲስ እንዲሆን የሚገርም ማስክ ነው ማለት ነው። ቀጥታ ወደ ስራው እንሄዳለን። ከኔ ጋር ሆኖ ጠፍቻለሁ፣ ይገባኛል፣ ምንም አልተመቸኝም። ላይክ አድርጉ እባካችሁን። ቪዲዮ በጣም ዝቅ እያለ ነው፣ እይታው እየወረደብኝ ነው። እኔም ከቲክቶክ ጠፍቻለሁ፣ አልተመቻቸልኝም ማለት ነው። ከቻልኩ ዛሬ እገባለሁ እንደ እግዚአብሔር ፍቃድ ማለት ነው። ኤኒዌይ ቀጥታ ወደ ስራው የምጀምረው ዛሬ መጀመሪያ ጅማሬ ከድንች ይሆናል ማለት ነው። ይሄንን ድንች አጥቤዋለሁ፣ ግን ምንድነው ማደርገው አልጠውም፣ ከነ ልጣጩ ብረት ድስት ውስጥ እጨምረዋለሁ ማለት ነው። ኦኬ፣ እዚህ ውስጥ እጨምረዋለሁ፣ ውሃ ጨምሬ እቀቅለዋለሁ ማለት ነው። የመጀመሪያ ስቴፔ ማለት ነው። ሌላ ብዙ ስቴፖች አሉት። ቪዲዮን እስከ መጨረሻው ለማየት ሞክሩ። ከጫፍ ላይ አይታችሁ አትጡ ማለት ነው። ጋዙን በጣም ንፋስ አለ፣ እኛ ሰፈር ኃይለኛ ንፋስ አለ። በዚህ ሙቀት ጥሩ አየር አለ ማለት ነው። ይሄ ጋዙን ራሱ እንትን እያለ እያስቸገረኝ ነው። ክድን አደርገዋለሁ ማለት ነው። ኦኬ፣ እስኪ በስል ማለት ነው። ከዛ በኋላ ነው ያለውን ፕሮሰስ በሙሉ የምንሰራው። ዋናው ከነልጣጩ እንቀቅለዋለን ማለት ነው። እናንተም ልክ እኔ እንደሰራሁት ስሩ። ኦኬ፣ ሲበስል ሰቦቼ በስሎልኛል በእንደዚህ አይነት መልኩ ማለት ነው። ሲቀዘቅዝ ተመልሼ እመጣለሁ። አብራችሁኝ ሆኖ ቪዲዮን እስከ መጨረሻው። ድንቹ በስሎልኛል። ኦኬ፣ እልጠዋለሁ ማለት ነው። ልክ እኔ እንደሰራሁት ስሩ እናንተም። ኦኬ፣ መላጥ። ኦኬ፣ ይኸው ልጨዋለሁ። ይሄ ይጣላል ማለት ነው። አሁን ይሄንን ምን እንደማደርግ አሳያችኋለሁ። እንደዚህ እቆራርጨዋለሁ ማለት ነው። አሁን ምን አደርጋለሁ? መፍጫው ይታያችኋል አይደል? እዚህ ውስጥ እጨምረዋለሁ። ወደቀብኝ። ማሽን ውስጥ እንጨምረዋለን ማለት ነው። አሁን ይሄ ከነለጣጩ የቀቀል ነው። በቃ እንዳለ ውስጡ ያለው ማዕድኑ፣ ውስጡ ያለው ፕሮቲን፣ ውስጡ ያለው ነገር በሙሉ በርን አልሆነም፣ አልተቃጠለም ማለት ነው። በጣም አሪፍ ነው ማለት ነው። አያችሁት? ከዛ ምንም እንደማደርግ አሳያችኋል። የድንቹ ውሃ የቀቀልኩበትን አልደፋም ቤተሰብ። ኦኬ፣ የተቀቀለበትን የድንች ውሃ መድፋት የለባችሁም። ትልቁ ሜን ፖይንት ማለት ነው። ከዛን እንደዚህ አድርገን ክሬም እስከሚሆን ድረስ እንፈጨዋለን ማለት ነው። ይሄን ይመስላል። ፈጭቸዋለሁ ላሳያችሁ። ክሬም እስከሚሆን ድረስ ትፈጩታላችሁ። ድንቹን በቀቀል ነው ውሃ ነው ማለት ነው። ምንፈጨው አንደፋውም። ውሃውን ትንሽ ነው የምንጨምር እንዳይቀጥንባችሁ ማለት ነው።
በተጠቀማችሁ ድንች መጠን ማለት ነው። አንድ ከሆነ ትንሽ ጨምሩ፣ ውሃ እንዳይሆን ስትፈጩት። ይሄን ይመስላል። ጎድጎድ ያለ ሳህን እናዘጋጃለን። ክሬሙን እዚህ ውስጥ እንገለብጣለን ማለት ነው። አያችሁት? በጣም በጣም ለቆዳ አሪፍ ነው ከምነግራችሁ በላይ። ቆዳችሁ እንዳይሸበሸብ ማዲያት በነገራችን ላይ ያጠፋል። ደጋግማችሁ የምትጠቀሙ ከሆነ ፍቱን መድኃኒት ነው ለማዲያት ማለት ነው። ጥቋቁር ነገሮችን ያጠፋል ከቆዳችን ላይ። የጸዳ ከለር እንዲኖረን ቆዳችን እንዳይሸበሸብ፣ በዚህ ላይ ብራይት እንዲሆን እንዲበራ ይረዳናል። ሞይስቸራይዝ ያደርጋል ቆዳችንን፣ ያለሰልስልናል። በተለይ ደረቅ ቆዳ ያላችሁ እህቶቼ ማለት ነው። እዚህ ላይ የምጨምረው ደግሞ እርድ በጣም ወሳኝ ነው። ቆዳችን ብራይት እንዲሆን ይረዳናል፣ እንዲፈካ ይረዳናል ማለት ነው። በጣም እርድ ከማንኛውም ማስክ ጋር እርድ መጠቀም አለባችሁ። ለቆዳ በጣም ፍቱን መድኃኒት ነው፣ በጣም አሪፍ ነው ማለት ነው። አንድ የሻይ ማንኪያ እርድ እዚህ ላይ እጨምራለሁ ማለት ነው። አንድ የሻይ ማንኪያ እርድ። አሁን ይሄንን ሚክስ ማድረግ አለብን። ክሬም እስከሚሆን ድረስ ማማሰል አለብን ማለት ነው። እርዱና ፖቴቶ እንዲገናኝ ማለት ነው። ኦኬ፣ በጣም ጠቃሚ ማስክ ነው። ይሄንን ማስክ ብዙዎች እንዲጠቀሙት ላይክ አርጉ፣ ሼር አርጉ። ያያችሁት እንዴት እንደተዋሃደ? ለአንድ ሳምንት ይቆያል ፍሪጅ ውስጥ ማለት ነው። መቀመጥ ያለበት ፍሪጅ ውስጥ ነው። ከዛ እያወጣችሁ ሰዓታችሁን አመቻችታችሁ መጠቀም ብቻ ነው። የሚገርም ለውጥ ይሰጣችኋል። ኦኬ፣ ቆዳችሁ ላይ ያለ ብጉር ራሱ ካለ የጠቆረ የበለዘ ከለር ካለ ያጠራል፣ ያጠፋል። ኦኬ፣ አሁን ቀጥታ ወደ መቀባቱ እንሄዳለን ማለት ነው። ክሬም ሆኖልናል። እዚህ ላይ ብልቃጥ ነገር እናዘጋጅና እዚህ ላይ እንጨምረዋለን ማለት ነው። አንድ ሳምንት ፍሪጅ ውስጥ ማድረግ እንችላለን። ኦኬ፣ ክድን አድርጋችሁ ማስቀመጥ፣ ምንም አይነት ቅባት ነገር ውስጡ እንዳትጨምሩ። ከተቀባችሁ በኋላ ቆዳችሁን በራሳችሁ ክሬም ሞይስቸራይዝ ማድረግ ብቻ ነው ለውጡን እንድናይ ማለት ነው የሚጠቅመ ነው። ኦኬ፣ እንግዲህ እዩት፣ የሰራሁላችሁ ክሬም ማለት ነው። አያችሁት? በጣም ተአምረኛ ክሬም ነው። እንግዲህ እዩት፣ ተቀቡ። ማዲያት ያጠፋል። በጣም ለማዲያት በጣም አሪፍ ነው። በተለይ ደግሞ ብራውን የሆነ ቆዳ፣ የማይጠራ ቆዳ፣ የተሸበሸበ ቆዳ ካለ ያነሳላችኋል። የተሸበሸበ ቆዳ እንዳይኖራችሁ ደግሞ በጣም ይከላከልላችኋል። በፀሐይ መቃጠል የተበላሸ ቆዳን ያስተካክላል። ኦኬ፣ እና ተጠቀሙ። በጣም አሪፍ ነው። ሁሌ ነው ሰርታ አንዴ ከለመዳችሁት ይሄንን ማስክ ሁሌ ነው ሰርታችሁ የምትጠቀሙት፣ ታያላችሁ ለውጡ በጣም የሚገርም እና የምትወዱት ለውጥ ስለሆነ ማለት ነው። በተለይ የተሸበሸበ ቆዳ ይመልሳል። ቆዳችሁ ደግሞ እንዳይሸበሸብ ይረዳችኋል። ውጥርጥር ነው የሚያደርገው። በጣም አሪፍ ነው። ያጸዳል። ጸጉር ፊታችሁ ላይ ካለ ያነሳል። በአይን የማይታዩ ጥቃቅን ጸጉሮች ቆዳችን ላይ ይኖራሉ አይደል? ያን ሁሉ ያነሳል። በደንብ ማሳጅ ለአንድ ደቂቃ እንድታደርጉ ትፈልጋለሁ ማለት ነው። ምክንያቱም ውስጥ ድረስ ይመጣል። ኦኬ ቤተሰብ፣ ዋው! ይሄን አሁን ፍሪጅ ውስጥ አስቀምጠዋለሁ። ሁሌ እጠቀማለሁ ማለት ነው። በቃ የተጎሳቆለ ፀሐይ ውስጥ ውሎ የመጣ የጠቆረ ቆዳ እንዴት ፍክት እንደሚያደርግ በአንድ ጊዜ ማለት ነው። ለሰባት ቀን መጠቀም ትችላላችሁ። የሚገርም ለውጥ፣ ጥቋቁር ነገሮችን ያነሳል። እንዳይይዛችሁ ራሱ ቆዳችሁ እንዳይበላሽ በጣም ይከላከልልናል ይሄ ማለት ነው። በምንም አይነት እንዳይጠቃ፣ እንዳይሳሳ፣ በተለይ ምግብ ስንሰራ የምግብ እንፋሎት፣ ጭስ ምናምን ቆዳችንን እንዳያጎሳቁለን በጣም እንትን ይልልናል፣ ይዋጋልናል ማለት ነው። ፋይት ያደርግልናል። ኦኬ፣ አሁን ከደረቀ በኋላ 10 ደቂቃ 15 ደቂቃ በቂው ነው። ይሄን ያላቆዩት 20 ደቂቃ በቂ ነው። ከዛ በላይ እንትን አይልም፣ ችግር የለውም። ከዛም በላይ ላቆይ ካላችሁ መብታችሁ ነው። እኔ ግን 20 ደቂቃ በላይ አላቆይም፣ ቶሎ ነው የሚሰራው።
ቶሎ ነው የሚመጣው። ማሳጅ ስላደረግን ፊታችንን ቶሎ ነው የሚመጣው ማለት ነው። ኦኬ፣ ተመልሼ እመጣለሁ። መናገር እራሱ አልቻልኩም ለእውነት። በስመ አብ እንዴት እንደወጠረው ቆዳዬ ነው። እዩት፣ ምንም አይነት የተሸበሸበ ቆዳ አይኖራችሁም። እኔ ማውራት አልቻልኩም። ይኸው ይኸው እንዴት እንደያዘኝ። በስመ አብ በጣም ውጥር ያደረገኝ፣ በቃ ልክ እንደ ቦቶክስ ማለት ነው። እዚህ ጋር መስመር መስመር ያላችሁ ፊታችሁ እንደዚህ ዝርግፍ ያለ እህቶቼ፣ ስብስብ ያላለ ፊት ካለ ምልስ ይመልሰዋል፣ ውጥር አድርጎ። እኔ አሁን መናገር ራሱ አልቻልኩም። ታጥቤ እመጣለሁ፣ ውጤቱንም አብረን ነው የምናየው። የሚገርም ለውጥ ነው የቆዳ መሸብሸብ እስከ ወዲያኛው። አይናችሁ ስር ራሱ እንደዚህ የበለዘ ያበጠ ኦኬ፣ የተሸበሸበ እዚህ አካባቢ ካለ ግንባራችሁ ላይ አንገታችሁ ድረስማ ብትጠቀሙ በጣም ቆንጆ ነው ማለት ነው። እኔ መናገር ራሱ አልቻልኩም፣ አፌን ይዞኛል በጣም። እዩት በጣም አሪፍ ነው። ታጥቤ ልምጣ። ውድ ቤተሰቦቼ እዩት፣ የቆዳዬን ወዘና ብቻ ማየት ይቻላል። እዩት እንዴት መስታወት እንዳስመሰለው ቆዳዬን ማየት ማመን ነው። በጣም ነው የሚያጠራው። የተሸበሸበ ቆዳ በጭራሽ በጭራሽ አይኖራችሁም። ግድ የላችሁም፣ ተጠቀሙ፣ ታያላችሁ ለውጡም። ዋው እኔ ወድጄዋለሁ። በስመ አብ በጣም አሪፍ ነው። እስኪ ደርቅ ፊታችሁ ላይ ማቆየት ብቻ ነው። አያችሁ በፊት የነበረውን ፊቴንና አሁን እዩት። በበዓል የደከመ ጉስቁል ያለ በጭስ በምን በዚህ ላይ ደግሞ የበዓል ዕለት መደካከም አለ። ምግቡ ምኑ ምኑ በቃ ሜካፕ ምናምን ስለምትጠቀሙ አስቡት። ፍረሽ ያደርጋል ቆዳችሁን ማለት ነው። ይሄን ይመስላል። በጣም አሪፍ ነው። እኔ እንደተለመደው ጨርሻለሁ። ኦልሬዲ እስከምገዛ ነው። ከዛ በኋላ ምን ታደርጋላችሁ? ለእናንተ የሚስማማችሁን ይስማማኛል የምትሉትን የፊት ክሬም መጠቀም ነው የሚጠበቀው ከእናንተ ማለት ነው። ኦኬ፣ ይስማማኛል። ሞይስቸራይዝ ማድረግ አለብን ግዴታ ነው። በቃ የሚስማማችሁን ምንም ችግር የለው። ተመሳሳይ ባን ነገር መጠቀም የለብንም። ኦኬ፣ አልመንድ ኦይል መጠቀም ትችላላችሁ። ማንኛውንም ክሬም፣ የቀን ክሬም ማለት ነው። እንደዚህ እንደዚህ አድርጉ። ብዙ ጊዜ ክሬም ስትጠቀሙ ወደኋላ አድርጉት ፊታችሁ እንደዚህ በቃ በእንደዚህ አይነት መልኩ። አያችሁት? ምንም ነገር ሜካፕ ምናምን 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 አያስፈልግም። በቃ እንደዚህ ፍረሽ ሆኖ መኖር በቃ በተፈጥሮ ነገር ራስን መንከባከብ ኃጢአት አይደለም። ብዙዎቻችሁ ምጽፉልኝ ኮመንት ያስቀኛል። ንሳ ግቢ ምናምን ትላላችሁ። ጌታ ሆይ በቃ አያችኋ እንዴት ውበት እንደሚመጣ በራሱ ሰዓት ማለት ነው። ምንም ሳንጠቀም ራሱን የቻለ ውበት፣ ጽድት ያለ ቆዳ፣ ጽድት ያለ ከለር፣ ያልተሸበሸበ ያልተጨማደደ ቆዳ ይኖራችኋል ማለት ነው። ኦኬ በጣም ነው የሚያምረው። ይሄንን ቪዲዮ ከወደዳችሁት ላይክ አድርጉ፣ ሰብስክራይብ አድርጉ። ይሄን ቪዲዮ ብዙዎች እንዲጠቀሙ ትፈልጋለሁ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል። ሀገራችንን ኢትዮጵያን ሰላም ያርግልን። ይሄ አመት የሰላም የደስታ የፍቅር ይሁን ለሁላችንም ማለት ነው። ስለተከታተላችሁኝ አመሰግናለሁ። ባይ